እሾህ አጣሪው ስራ ለሰሪው እሾህ ላጣሪው ትል ነበር አያቴ ለክፋቱ ሁሉ ስራው ይፍረድበት ስራው ያውጣው ነበር የዘወትር መልሶ ዛሬ ወዳጄን ስራ ስመዝነው ያንን ክፋት ያንን ጭካኔ ሳስተውለው የሰራውን ሁሉ በዘመናት ሳየው እሱ ነበር እሾህ አጣሪው የሀሳብ መስጫ ሳጥን አንዱም ቅሬታውን በነገር በሽሙጥ ወስዶ ሚዶልበት ሌላውም ለተንኮል የማፍሸቂያን ቃላት ሚወረውርበት ስንት ሳጥን አለ በየበሩ ደጅ የተቆለቆለ የስንቱን ሮሮ ይዞ የተሰቀለ የበረሃ ተክል ካሽዋው መሃል ጠል በደረቀበት ምንም የውሃ ሽታ በማይታወቅበት አሽዋውን እናት ፀሐይ አባት ሆኖት ልጅ ሆኖ በቀለ ከበረሃውን ብርድ አሽዋውን ቅጠሎች አጥንታም ጎድኖች ዙሪያውን ተጎናጽፎ በድን መስሎ ቆመ ሁለንተናው ረግፎ የባከኑ ቀኖች ጎህ ቀዶ ማለዳ ከመደብ ተኝቶ ምኞቱን ሲያደራ መሻቱን ሲያዳውር ደለሉን ሲደልል እርካቡን ሲጨምር ቀትር ባህሩ መከዳውን ታቅፎ ሩቅ ሲኮበልል ሊሰራበት ብርሃን ሆኖ ጀንበር ብትሰቀል እርሱ ግን መሰለው ከዛ የማትወርድ ከእንቅቧ ላይ ከሰማዩ ላይ ላይ ሰራበት ሲያለም ላይኖርበት ሲመኝ ስንት ጀንበር ጠለቀ ስንት በጋ ክረምት ከዳር ቆሞ ሲሸኝ የመሐላ ድርድር የልቤን ባታሚ በማተቤ ማልኩኝ ልቤን በማተቤ ኪዳን ያስተምኩኝ አንቺ ግን ማተቤን ልቤንም አቁስለሽ የመሐላ ድርድር ለደረደረልሽ በራሱ በዘሩም ሁሉ ለማለልሽ ለጮሌ ወዳጄ እምነትሽን ሰጠሽ ባታውቂው እንጂ ልቤን ማተብ ማስመሰያ ቅጂ የሌለው ሽንገላ አንድ ነበር ቃሉ የእውነት መሐላ አንቺ ግን በመሐላ ብዛት እውነት ያለ መስሎሽ በሾቹ መሐላ ለደረደረልሽ ለማስመሰያው ቃል ከእውነት ፍቅር ጠፋሽ።